አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለተከበራችሁ ኤምኬ ስኳድ እንዴት ናችሁ? ዛሬ እንግዲህ ከአክቹአሊ 3 ወር ምናምን ሆነ ይሄንን ኤፒሶድ እየሰራሁ ከነበር የመጨረሻ ኤፒሶድ ከሰራሁ ማለት ነው። ፉድ ወርልድ ፕሮግራማችን ዛሬ እንግዲህ በተርኪ ኢስታንቡል ቀጥሏል ማለት ነው። ከጎኔ አለ ጥሩ በላተኛ ሰው ይያለ። ያው ፉድ ወርልድ ላይ ምግብ ቴስት እናደርጋለን ዛሬ። አንድ ማላውቀው ምግብ አለ ኢትዮጵያ ምግብ ብቻ የሆነ ሚክስድ ነገር ነው ብሎ ሰክሶ ነው። ይሄ ነው ነው አሊ ቦዮ ከባብ። አሊ ቦዮ እንደዚያ የሆነ ብቻ የሆነ ነገር ምግቡ ሲመጣ ታዩታላችሁ። እሱን እየበላ ከአንድ በላተኛ እህታችን ጋር ትላ ትዛለኝ ስሙ ረስኪው ነበር እስኪንዳ። እኔ እንግዲህ አብረን እንበላለን ማለት ነው። ማናት አብራኝ ያለችው ተመልከታት። ዌልካም፣ እንኳን ደህና መጣሽ። ግን ውለታሽ እየበዛብኝ ነው። በሳምንት 7 ቀን አትጋብዥኝ። እኔ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜና እሁድ ይበቃኛል። ከዚህ በፊት ምግብ በልተሽ ታውቂያለሽ? ምን? ይህን ምግብ በልተሽ ታውቂያለሽ? ያዝ ነው አንድ ላይ ሆኖ በልቻ ላቅም እንጂ በተለያየ ስም የተለያዩ ስም በልቻለሁ። እንደዚህ ሚክስ ሆኖ ግን አንድ ላይ ሳያቸው የመጀመሪያ ነው። እንዴት ነው ቴስቱ ከዚህ በፊት? ማለት ከባብ ነው ብቻ? የተለየ ነገር የለውም። ጭቅና ነው፣ ጥብስ ነው፣ ክትፎ ነው። ከዛ እነዚህ ስሞች በተለያየ አይነት አበሳሰል ስጋው በተለያየ ቁርጥና በተለያየ አበሳሰል ደረጃ ነው የሚቀርብልን። ስጋው የምንድን ነው? የከባብ ስጋ ምናምን አብዛኞቹ የጥጃ ስጋ ነው የሚጠቀሙት እና እርጥብ የጥጃ ስጋ ወይም ደግሞ ጠቦት የሚባለው እኔ የሚያገር ያዘዝነው ምግብ ምንድን ነበር ያዘዝነው? ሰምቲንግ አብዛኛው ምግብ ግን እዚህ ሀገር የሚሰራው ከችክን ሲጀመር እንዳለ ሾርማ ወይ ከባብ ነው የቱርክ ምግብ ሰው ይመጣል። የት ነው ይሄ እንትኑ? ወደ አላይ ሲጀመር ና የቱርክ ነው እንትን ላይ ያየው ሳሁን ባለ የሆነ ሻይ ቤት ነገር ነው ባለፈው እንትን ላይ ያየው ማነው ስሙ ካሌብ ሾው ላይ እንደ አይ ኤክስፐሪመንት እኔ ላይ ነው የምሰራው። በልቼው ከሞት ግን እንደሞትበት ተረግሻለሁ። መጀመሪያ አንቺ ሰት ጎርሻችን ነው ይሄ ደግሞ አሁን ምን እናደርጋለን መሰላችሁ? ሁሉም ነገር መቃቀሻ ድረስ ሁለት
Guess for me, let me go. Just a little bit. I think I'm going to get a little bit. I'm going to go to the house. I'm going to go to the camera. I'm going to go to the MK squad. اسكندر نجا اسكندر نجا ما نوش ده تمام السنة بلاد سامي نبي كيرم ما نوش أمريكا أنا هم بدي يزارو فيديو أكيد مين مثلاً هذا أتاي يه تاجر مجب تيست نادر كم تاسك متلون إمبارح